Beshad Sport. Beshad Sport. Beshad FM 101.1. ከመንሱር አብዱልቀኒ ጋር በመተባበር Beshad Sport. የዩሮ 2020 አትላንትና ሁለት በጣም የሚጠበቁ ጨዋታዎችን ምሽት ላይ 1 ሰዓት ላይ እና 4 ሰዓት ላይ አድርጎ ኔዘርላንድስ ከቼክ ሪፐብሊክ ባደረጉት ጨዋታ ቼክ ሪፐብሊክ 2-0 አሸንፋ ኔዘርላንድስን ከውድድር ውጪ አድርጋለች። እንዲሁም ፖርቹጋል ከቤልጅየም ባደረጉት ጨዋታ ቤልጅየም 1-0 በቶርጋን ሃዛርድ ጎል አሸናፊ ሆነው ወደ ወጣው ያለፉበት አስገራሚ ውጤት ነበር። ትላንት ምሽት የተደረገው በተለይ በዚህ ውድድር ላይ በዩሮ 2020 በጣም ያልተጠበቁ ግን ደግሞ አስገራሚ ብሔራዊ ቡድኖችን ተመልክተናል። በተለይ እንደ ኦስትሪያ፣ ሃንጋሪ እና ትላንት ደግሞ ቼክ ሪፐብሊክ ተጠብቆ አልተጠበቁም በዚህ ደረጃና ኦስትሪያ ሃንጋሪ በተለይ በጣም ፈታኝ ነበሩ። ኦስትሪያ ሃንጋሪ አሁን ደግሞ ቼክ አለፈች። እነዚህ ምናልባት የምስራቅ አውሮፓ ቡድኖች በመድቡ ላይ ግን አሁንም በምዕራብ አውሮፓ ቡድኖች ብልጫት ወስዶባቸው ቁጥራቸውን ቀንሶ ነው ያለው። ወደ ትላንትና ቼክ ሪፐብሊክ ወደ ሩብ ፍጻሜ ብታልፍ ይሄን ለሲያዝልኝ ውጤትን ከተረስከው መመርመር አለብን። ለምን እንደው እንደዚህ የሚሆነው ከእንግዲህ ከምድብ 3 9 ነጥብ ይዛ አንደኛ ሆና ያለፈችው ኔዘርላንድስ ትላንትና ሰናብታለች። ሁለተኛውን ያለፈችው በዚሁ ከምድብ 3 ኦስትሪያ ነበረች። ሁለቱም አንደኛና ሁለተኛ ነበሩት ከምድብ 3 ከዚህ ውድድር ተሰናብተዋል ማለት ነው። ከዩሮ 2020 ትላንትና ከትላንት ወዲያ ደግሞ ዌልስና ኦስትሪያ እንደዚህ ሲሰናበቱ ኔዘርላንድስና ፖርቹጋል ደግሞ ከውድድሩ ተሰናብተዋል። 2016 የአውሮፓ ዋንጫ አሸናፊዋ ፖርቹጋል በቶርጋን ሃዛርድ ጎል ብቸኛው ከውድድሩ ተሰናብታለች። እንግዲህ ቤልጅየም ከጣሊያን አርብ በአሊያንዝ አሬና ይፋለማሉ። ኤደን ሃዛርድ እና ኬቨን ደብሮይነ ያው ጉዳት መጠነኛ ጉዳት አጋጥማቸዋል። ሊደርሳሉ አይደርሱም የሚለውን እንሰማለን። ይህን ያለ ከፋ አይመስልም ግን ኦስትሪያ ሃንጋሪና እንዳልከው የኬቨን ደብሮይነ ግን ቀላል አይመስልም። አይመስለኝም ሃዛርድ እንኳን አው ግን ደብሮይነ ግን ዘላለም እንዲያውም ደብሮይነ ከሌለ ብለን ማሰብ አለብን። ካሁን ከሌለ ቤልጅየም እንዴት ነው የምትጫወተው? ምርመራው እና ውጤቱን መጠበቅ አለብን አውቃለሁ። ግን ብዙ ጨዋታዎችን አይተናል፣ ተጫዋቾች ተጎድተው ሲወጡ አሰቃቂ ጉዳቶች አይተናል። ቀላል የሚመስሉ ደግሞ ተጫዋቾችን ለረጅም ለወራት ከጨዋታው ውጪ ሲያርጉ እንዲሁ ተመልክተናል። ለዚህ ሁሉ ምስክሮች ሆነ ባለሙያ ባንሆንም የተጫዋቾች ጉዳት ምን ሊሆን እንደሚችል የምንገምትበት ደረጃ ደርሰናል። ቢያንስ እዚህ ጋር ያመኛል ሲሉ በሽሽቱ ነው ትላል፣ ጉልበቱ ነው ችግሩ፣ ቁርጭምጭሚቱ ነው፣ የባቱ ጡንቻ ነው፣ እንዲህ ያልክ በሃምስትሪንግ ነው እያልን አስተያየቶችን ሰጣለን። በዝርዝር ባለሙያ ባትሆንም ዝርዝር ውስጥ ባትገባም እና ካለን የእይታ ልምድ አንጻር የኬቪን ደብሮይነ ነገር ቀላል አይመስልም። በቀላሉ ሲወጣ አይተነዋል፣ ግን ቀላል አይመስልም። የጨዋታው ልዩነት ፈጣሪ ነበር ማለት እንችላለን። እሱ ከወጣ በኋላ ነው ቤልጅየሞች በጣም በቃ ሚዛኑን ማስጠበቅ አቅቷቸው ፖርቹጋሎች እጅግ በጣም በሁለተኛው አጋማሽ በተለይ ብልጫ ወስደው ጥሩ ሙከራዎችን ሲያደርጉ የነበሩት የትላንትናው ጨዋታን። ዛሬ ደግሞ ምሽት እንግዲህ ክሮኤሽያ ከስፔን ምሽት 1 ሰዓት ላይ ይጫወታሉ። ፈረንሳይ ከስዊዘርላንድ 4 ሰዓት ላይ ይጫወታሉ። በኮፓ አሜሪካ ቬንዙዌላ ከፔሩ፣ ፔሩ 1-0 አሸንፋለች ቬንዙዌላን። ብራዚል ከኢኳዶር ሚሊታው አስቆጥረው 1 ጎል እየመሩ ቢቆዩም በኋላ ኢኳዶሮች አስቆጥረው 1-1 ተጠናቋል። የምድብ ጨዋታቸውን አጠናቋል። እንግዲህ ብራዚል በሶስት ጨዋታ አሸንፋ አንዳቸው ወጣ 10 ነጥብ በመሪነት ደረጃ ላይ ተቀምጣለች። ፔሩ በሁለተኛ ደረጃ ላይ ነው የምትገኘው። ኮፓ አሜሪካ ዛሬም እንደዚሁ ይቀጥላል። ሌሎች የምድብ አንድ ተጋጣሚዎች የመጨረሻ ጨዋታቸውን ያደርጋሉ። ቦሊቪያ ከአርጀንቲና፣ አርጀንቲና አራተኛ ጨዋታውን ዛሬ መጨረሻ ታደርጋለች እንዲሁ ከቦሊቪያ ጋር። ዩራጋይም ከፓራጓይ እንዲሁ
ለሊት 9 ሰዓት ላይ ነው በተመሳሳይ ቦሊቪያም አርጀንቲናም ዩራጋይ ከፓራጓይ ለሊት 9 ሰዓት ላይ የሚጫወቱት አልተለመደም በዚህ ዘመን እንደዚህ ያለን መግ 6 ሰዓት ከሌሊት 6 ሰዓት ከሌሊት 9 ሰዓት ኮፓ ባህሪው ነው እንዴ ያን መግለጽ ትላንት ምሽት እንግዲህ ጨዋታ ፖርቹጋል እና ኔዘርላንድ ከውድድሩ ወጥቷል የሮናልዶ የመጨረሻ የሮ ጨዋታ ይሆን እንዴ ዚጋ ተምባይ መሆን አይቻልም በተለይ በክርስቲያኖ ላይ ትላንትና ቲቦ ኩርቷ ጋር ሲሰነባበቱ ጨዋታው ከተጠናቀቀ በኋላ ሮናልዶ ለኩርቷ የተናገረው ነገር ተሰማ ድምጹ እና ምንድን ነው ያለው እድለኞች ናችሁ አይደል ጎልም ቢያለን አይደል አለው እድለኞች ናችሁ ቤልጅየም አንድ ሙከራ አንድ ኢላማውን የጠበቀ ሙከራ ሁሉንም ሙከራ ካይ ኢላማውን የጠበቀም ያልጠበቀም ካልክ አንድ ብቻ ኢላማውን የተበሱም ጠብቆላታል በዛ አንድ ጎል አስቆጥራን ይወጣችሁ ሮናልዶን ከውድድር ለማስወጣት አንድ ሙከራና አንድ ጎል ብቻ አስፈልጊ በቂ ነበር ትላንት የሮናልዶን ፖርቱጋል ግን ተጫዋቹ ግን በቀላሉ እጅ የሚሰጥ አይደለም ለየት ያለ ተጫዋች ነው ክርስቲያኖ ሮናልዶ በዚህ እጅ ባለ መስጠት ባህሪው አሁንም ቢሆን መቼ ነው የሚያቆመው መቼ ነው ከብሔራዊ ቡድን የሚገለለው በዩሮ 2024 እናየዋለን ወይስ አናየውም ለሚሉ ጥያቄዎች እርግጠኛ መልስ ለመስጠት ይቸግራል የፋይናንሻል ታይምሱ ሳይመን ኩፐር አንድ ጽሑፉ ላይ ምን አለ መሰለ ክርስቲያኖ በተክለ ሰውነቱ ማንነቱን እየነገረን ነው በ36 ዓመቱ ምርጥ ተክለ አካል ያለው ጠባብ ወገብ ቀጥ ያለ ጀርባ የሆድ ጡንቻው እንደ ሶሻሊስቶች ሐውልት ቀጥ ብሎ የተሰራለት እንደ ወንድ የሙዚቃ ቡድን አባላት እንደ አቀንቃኞቹ ገጽታው ሁሌም ወጣት የሆነ የላቀ የማራቶን ሯጭ ልብ ባለቤት ተጫዋች ነው አለ እነዚህ ያድናቆት ቃላት ይለያሉ 36 ዓመት ስታልፍ ወደ አካባቢ ሞላ ማለት እንደ ትራንት እንደው ሃዛርድ ሞፍሮብኛል እዛ አካባቢ 30 ሞላውሱ የክርስቲያኖ ግን ሳብ ካረገው ጡንቻ ነው የምታየው አይደል እዚህ ወደ አካባቢ አይ ኢብራሂሞቪች ላይ ምን ሊባል ይችላል ግን አና ማለት እንኳን የምታይበት ቀስ በቀስ ነው በክርስቲያኖ ገጽታ ላይ እሱ ሚለው አሁን እኛ አይታችን ነው የሚለው እሱ ሚለው የሚሰማኝ ጉልበት ግን እንደ 20ዎቹ እድሜ ውስጥ እንዳለ ሰው ነው ይላል እንደ 20 ውስጥ እንዳለ ወጣት ነው እግር ኳስ ደግሞ ከእድሜ ጋር የሚሄድ ነው ከፍተኛ ደረጃ እግር ኳስ ይዘግይም ይፍጠንም በእድሜ ምክንያት ታቆሟል እና ይሄ ጋዜጠኛ ኩፐር ሳይመን ኩፐር የገለጸበት መንገድ ገርሞኛል በ36 ዓመቱ ምርጥ ተክለ አካል ያለው ጠባብ ወገብ አለ ቀጥ ያለ ጀርባ አልጎበጠምም ወደ ጎንም ስብም አልያዘውም ስጋ አልያዘውም እንደ ማን ሞስ የሚባሉት የፕሪሚየር ሊግ አርቢትር መሴ እኚ ሰው እኮ ስጋ ይዟቸዋል ሰውየው እድሜያቸው ጠና ያለ ነው ከአርቢትሮቹ ሁሉ አይታል መሮጥ ሁሉ ይቸገራል እና እውነት ነው ከቁምጣቸው በላይ ያለውን ነገር ይው ግን በእግር ኳስ አንድ ተጫዋች አረጀ የምትለው እኮ በሌላው መስክ ላይ ገና ወጣት በ36 ዓመቱ እንዴት ነው አረጀ የሚባለው አሁን ሮናልዶ ሲባል ትላንት ከውድድር ሲወጣ ስለ ተጫዋች ስለ ሪታየርመንት ስለ ጫማን ስለ መስቀል ስለ ተጫዋች ስለ ማርጀት ይወራል ለሌላ መስክ ይሄ አይሰራም ለብዙ መስኮች ይሄ አይሰራም እዚህ ጋር ግን ሮናልዶ እንዴት አካሉን ጠብቆ እንደቆየ ኩፐር ለዚህ ነው በተፈጥሮ የተሰጠውን ብቻ ይዞ ያልቀጠለ ራሱን ተንከባክቦ ራሱን የሰራም ተጫዋች ነው ይለዋል ራሱን የተሰጠን ነገር አለ አይደል ካልተንከባከብ ነው በስተቀር ስፖርት ካልሰራን የሚመጣው ነገር ታውቋል ጤና ይታወቃል ሰውነት ስብ ይዛል እሱ ደግሞ ስፖርተኛ ነው ስፖርት መስራቱ አዲስ ነገር አይደለም ግን ከዚህም ከ
ፕሮፌሽናልነትም በላቀ ደረጃ ላይ የምታስቀምጠው የተለየ ስፖርታዊ ባህሪ ያለው ስፖርታዊ ስብዕና ያለው ተጫዋች እንግዲህ በዛች በትንሿ የፖርቱጋል ደሴት ማዴራ ተወልዶ ከአንጎላ ጦርነት የተረፉት አባቱ ወደ ሀገራቸው ከተመለሱ በኋላ በኑሮ ደስተኛ ስላልሆኑ የአልኮል ሱሰኛ ሆኑ። ቤተሰብን ሊያቆም አልቻለም። ከአልኮል ሱሰኝነት ጋር በተያያዘ ህመም ነው የሮናልዶን ወግ ማዕረግ በአግባቡ እንኳን ከማንቸስተር ዩናይትድ በኋላ ያስመዘገባቸውን ክብሮች ሳያዩ ከዚህ ዓለም በሞት የተለዩት። እናት ይሄንን ልጅ በተጠነሱበት ጊዜ ብዙ ጊዜ በታሪኩ ላይ ሲነገር እንደሰማችሁት አያል ማልፈልገው ልጅ ነው መውጣት አለበት ብለው ወስነው ነበር። ግን በ1985 በፈረንጆቹ አቆጣጥር አካባቢ በፖርቱጋል ጽንስን ማጨንገፍ ደግሞ ወንጀል ስለነበረ ሳያደርጉት ቀሩ። እና ልጁ ተወለደ። ሮናልድ ሬገን በዛን ወቅት የአሜሪካን ፕሬዚደንት ነበሩ። በሷቸው ስም አባትየው ሮናልዶ የሚለውን ስም ሰጡት። ለዚህ ነው ይኸውልህ ሮናልዶ አሁን አንድ ቃለ ምልልስ ላይ ምን ሲል ሰምቼዋለሁ፣ ያልተፈለገው ልጅ አለ የመኖርን እድል ሲያገኝ መኖር ተገቢ መሆኑን ደጋግሞ ማረጋገጫ መስጠት አለበት አለ። መኖሩ ተገቢ እንደሆነ ክርስቲያኖ ሮናልዶ መኖሩ ተገቢ እንደሆነ ለዓለም እግር ኳስ ጠቃሚ እንደሆነ ብዙ ነገር እንደቀየረ ለዓለም እያሳየ ነው ያለው። ገና ጽንስ እያለ ገና መጨንገፍ እንደሌለበት ጠቃሚ ዜጋ ጠቃሚ የዓለም ዜጋ እንደሆነ ትልቅ ስፖርተኛ እንደሆነ አሳይቷል። እና ይሄን ተናግሮታል ዘላለም። ያልተፈለገው ልጅ አይፈለግም ይውጣ ተብሎ የነበረው ልጅ የመኖርን እድል ሲያገኝ መኖሩ ተገቢ መሆኑን ደጋግሞ ማረጋገጫ መስጠት አለበት፣ ደጋግሞ ማሳየት አለበት፣ መኖሬ ተገቢ ነው እያለ ማሳየት አለበት። እና በተሰጠው የእግር ኳስ እድልም እያሳየ ነው ያለ። በ45 ሰከንድ ውስጥ 142 ሲታፕ የሚሰራ ሰውነቱ በጠንካራ በዳበረ ጡንቻ የተሞላ በረፍት በሽርሽር ላይ ሳይቀር ስፖርት ከመስራት ወደ ኋላ ማይል ራሱን ከመጠበቅ የማይቦዝን ለፖርቱጋል ብቻ ሳይሆን ለመላው ዓለም ወጣቶች ሁሉ የትውልድ ምሳሌ ተደርጎ የሚወሰድ ነው ክርስቲያኖ ሮናልዶ። አንድ የፖርቱጋል ምሁር ምን አሉ? ከኢኮኖሚያዊ ቀውስ በኋላ 2008 የክሬዲት ክራንች አውሮፓን በነቀነቀበት ጊዜ ከኢኮኖሚያዊ ቀውስ በኋላ ስራ ፍለጋ ለተሰደዱት ፖርቱጋላውያን ወጣቶች የትጋት ምሳሌ ሆኖ ቀርቷል አሉ። ተሰጦና ፍላጎት ካለህ እንዲሁም መስዋዕትነት ከከፈልክበት ይሳካልሃል። ሮናልዶ ይህንን ማሳያ ሞዴል ነው አሉ። ይሄ ለፖርቱጋላውያን ብቻ ሮናልዶ ዜጋ ለሆነበት ለተወለደበት ሀገር ወጣቶች ብቻ ሳይሆን ኢትዮጵያውያንም ጨምሮ ለመላው ወጣቶች ምሳሌ ነው። ተሰጦ አለ ካለህ በዛ ተሰጦ ስኬታማ ለመሆን ፍላጎቱ ከተጨመረልህ ካለህ ዘላለም መስዋዕትነት ብቻ ነው የሚጠይቀው። ተስፋ ሳትቆርጥ ምንድን ነው አንድ ቃል አለ የተለመደ፣ ደከመኝ ሰለቸኝ ሳትል በዛ መስክ ላይ ከሰራህ እዛ ደረጃ ትደርሳለህ። ክርስቲያኖ ይሄንን አሳይቷል። እሱን ለሚወዱ ወጣቶች ሁሉ የእሱን ታሪክ ባጠኑ ቁጥር ይሄንን ይማራሉ። አልባሌ ነገር አይማሩም ዘላለም። የዲየጎ ማራዶናን ታሪክ ብታጠና አልባሌ ነገሮች አሉት ብዙ። ስፖርታዊ ልህቀቱ እንዳለ ሆኖ ማራዶናን በደንብ ያየሰው እኮ ብዙ ስፖርተኞች ብዙ እግር ኳስ ተጫዋቾችን ይነቃል። የማራዶና ህይወት ግን ለወጣቶች ምሳሌ አይደለም። ምናልባት ታሪኩ አስተማሪ የሚሆነው ማራዶና ራሱን ገዝግዞ የጣለ ራስን መጠበቅና መንከባከብ እንደሚገባ ያስተማረ ትልቅ ፕሮፌሽናል ነው ልንል እንችላለን። ግን ቆሻሻ ታሪኮች አሉት። ሮናልዶ አንዳንድ በግል ህይወቱ ላይ ከኛ ባህል ጋር የማይሄዱ ደስ ማይሉ ነገሮች አሉ። እሱን እንተው። ሙያዊ ህይወቱን ካየህ እዚህ ጋር ሙያዊ ህይወቱ ብዙ ማስተማሪያ አለ። በግል ህይወቱም ላይ ብዙ ማስተማሪያዎች አሉት። እርግጥ በግል ህይወቱም ላይ ግን ሙያዊ ህይወቱ ላይ ብናተኩር የሮናልዶ ተምሳሌትነት ከእግር ኳስም ያለፈ ያለፈ ሆኖ እናገኘዋለን። ሜሲ ሮናልዶ በሚለው ሜሲ ሆኖበት እንጂ ክርስቲያኖ ይህንን ፉክክር ርቆ ሜሲ ባይኖር ብላስ በዚህ ዘመን አንደኝነቱ የራቀ ነበረም ይሆን።
ከማይክል አንጀሎ እና ከሊዮናርዶ ዳቪንቺ ማን ይሻላል እንደሚባለው እንደዛ አይነት ንጽጽር ነው በሜሲ እና በሮናልዶ ማለት እግር ኳስ አካባቢ የሌሉ እንት ነው ሜሲ ሮናልዶ የሚባሉት እነዚህ ሰዎች ምንድናቸው ብሎ ከጠየቁ እና አርት ጥበባት ላይ ፍላጎት ኖራቸው እነዚህን ሰዎች የሚያቋቸው ሆነ በዚህ ነገራቸው ከሚካኤል አንጀሎ እና ከሊዮናርዶ ዳቪንቺ እየተባለ ነው ማን ይሻላል ጥሩ ምሳሌ ነው እና ይሄ ልጅ አይተነበይም ነገ ያቆማል ብለህ መናገር አትችልም መድከም እኮ ቢያሳይ ነው አሁን 5 ጎል አስቆጥሯል አይደለም በዩሮ ዘንድሮ ዩሮ 20 3 ፍጹም ቅጣት ነው 3 ፍጹም ቅጣት ነው አሁንም እኮ ያገባ እኮ ነው የተሰናበተው ውድድሩ ና ልቆ ጣሪያ በነካ ፕሮፌሽናሊዝም ዘመኑን ሳይንስ ባረጋገጠው ስፖርታዊ ስነ ምግብ የህክምና ሳይንስ ባረጋገጠው ሜዲካል እንክብካቤ በዛ ስር ነው ያለው ማነው ሮናልዶ ሌሎች ስፖርቶች ላይም አሁን ዘለግ ያለ የስፖርተኝነት ህይወት ዘመን እየታየ ነው እንደ ሮጀር ፌደረር ሴሬና ዊሊያምስ 39 አመታቸው ናቸው አሁንም አሉ በሌሎች ስፖርቶች እንደውም ቶም ብራዲ የሚባለው ይሄ ስም ተደጋገመብኝ ሰሞኑንና ማን ነው ይሄ ብዬ በማላቀው ስፖርት ላይ ስለ ብራዲ ለማወቅ ሞከርኩኝ ዘላለም ለምን ሮናልዶ ኮካኮላውን ካነሳ በኋላ እና የኮካኮላ ስቶክ ወረደ በተባለበት በዛን ወቅት ላይ በሱፐር ቦል ኮከብ የሆነ ቶም ብራዲም ሪትዊት አደረገው ደግፎ በማህበራዊ ሚዲያው ላይ አጋራው የሮናልዶን ድርጊት ልክ ነው ይሄንን አታድርጉ ስኳር የበዛበት መጠጦች እንደዚህ አይነት የጤና ጉዳት አላቸው የሚለው መልእክት ለማስተላለፍ ቶም ብራዲ ተጠቀመበት ሲባል ነበር ማን ነው ቶም ብራዲ እግር ኳስ ብቻ እዚህኛው ስፖርት ውስጥ ብቻ ለተሰወረን ሰዎች የአሜሪካን ፉትቦል ሱፐር ቦል አይገባንም ለካ የሱፐር ቦል ኮከብ ነው 43 አመቱ ነው አሁን ትልቅ ክብር አግኝቷል በዚህ በ43 አመቱ በተጫዋቾች ካየህ ደግሞ እነ ዝላታን ኢብራሂሞቪች ቅድም አድማጮቻችን እንዳሉት ገፍተው ተጫውተዋል እየተጫወቱ ነው ያሉት ኢብራሂሞቪችና ሮናልዶን ካነጻጸርክ የሮናልዶ አካላዊ ዝግጁነት ይልቃል ከኢብራሂሞቪች ይልቅ እስከ 40 ድረስ ተጠግቶ ለመጫወት እስካሁን ባለው ከዚህ በኋላ ሮናልዶ መቼም ይቀዘቅዛል ብያል አስብም በራሱን በመጠበቅ ያው ድሜ ነው አካላዊ ብቃት እየወረደ ነው የሚመጣው ግን ደግሞ ራስን በመንከባከብና በዚህ ለሙያው ባለው ትኩረት ግን ቸል ይላል ብዬ አላስብም ነገሮች አፍጥጠው መጥተው በቃ ተፈጥሯዊ የሆነው ነገር ከአቅሙ በላይ የሆነው ነገር ካላቆመ በስተቀር ጥረቱን ይቀጥላል እነዚህን ስፖርተኞች ካየህ በዩሮ 2024 ወይም ከ3 አመት በኋላ ሮናልዶን አናየውም ብለህ አፍን ሞልተ መናገር ይከብዳል 3 አመት ብቻ ጨምረ የመጨረሻ ዩሮ ነው ሊል ይችላል ያን እንግዲህ 100% አይደለም ይሄም ቢሆን መደምደሚያችን ሰው ልጅ መሆኑን መርሳት የለብን ማሽን አይደለም ሮቦት አይደለም አዎ ሮቦት አይደለም የሆነ ነገር ነዳጅ ምልቃ እየተቀየረልህ ለረጅም ጊዜ የምታገለግል ማሽን አይደለም ሰው ልጅ ኳስም አልታዘዘ ሊል ይችላል እኮ አንዳንዴ ልክ በወጣትነት ፓስ ማድረግ በሚችልበት ሰዓት እድሜ እየገፋ ሲሄድ እኮ ፓስ ማድረግ ላትችል ኳስ ዲስትሮይ ላታረግ ትችላል እሱ እኮ ነው ችሎታ ታለንት አይጠፋም እድሜ ስለገፋ ታለንት አይጠፋም ዘላለም የ75 የ80 አመት ባለተሰጦ ተሰጦን ይዞ ነው የሚያረጀው ተሰጦ አይጠፋም ተሰጦን ግን ተግባራዊ ለማድረግ ምን ያስፈልጋል አካላዊ ዝግጁነት አእምሮዊ ዝግጁነት ያስፈልጋል አካልን በአእምሮም ደግሞ እድሜ ሲገፋ ፐርፎርማንስ እየወረደ ይመጣል ይሄ አንድ አውሮፕላን አብራሪ ጡረታ ወጣ ብንል እድሜው ጡረታ አስወጣው ብንል አውሮፕላን የማብረሩን ክህሎቱን ችሎታውን ስላጣ አይደል አካልና አእምሮ ግን ከዚህ በኋላ ለመስራት ዝግጁ ስላሉ እንዲህ አይነት ጫና መሸከም ስለማይችሉ ወደ ጡረታ ትሄዳለህ ልክ እንደዚህ ነው መታየት ያለበት እግር ኳስ ማራዶና እስከ ሞተበት ሰዓት ድረስ የቅጣት ምት ብቃቱ ችሎታው አለ ከሱ ጋር
ከእድሜ አብዛኛውን ክፍልህን ያሳየኸውን ችሎታ እንዴት ታጠፈዋለህ? እድሜ ስለገፍ አይጠፋም። ግን ያንን ችሎታ ተግባራዊ ለማድረግ ኳሱን አርቆ ለመምታት እኮ ጡንቻ ጥንካሬ ይፈልጋል። ጡንቻ ደግሞ እድሜ በገፋ ቁጥር እየማሸሸ ይመጣል። ፒኩ ላይ ደርሳል፣ ከዛ ደግሞ እየወረደ ይመጣል። አሁን የክርስቲያኖ ሳይንሱን የስፖርት ሳይንሱን ወይ ብዙ መላምቶችን በል ተረጋግጡ ጥናቶችን እንደገና መልሰው እንዲከለሱ ያደረገ ይገኛል በሱ ላይ ታየው ነገር። ስለዚህ ነው እንግዲህ መገመት አይቻለም። የበለጠ ገምት ከተባለ ግን የበለጠ የሚያደለው ክርስቲያኖ ሮናልዶ በመጪዎቹ 3 አመታት እየተጫወተ እንደሚቀጥል የት ክለብ በየትኛው ደረጃ አሱን አላቀም። ግን በዚህ 3 አመት ውስጥ ግን ከ3 አመት ወዲህ ግን አማውን ይሰቅላል ማለት አይቻለም። አማውን ስካልሰቀለ ድረስ ደግሞ ለቤ ከቤራይ ቡድን የሚገለል አይመስልም። እንግዲህ ትላንትና ክርስቲያኖ ሮናልዶን ጨምሮ የቡድኑ አጠቃላይ ሙከራዎች ድለቢስ አድርጓቸዋል ማለት እንችላለን። ያገኘውን የቅጣት ምት እንኳን ሙክሮት ቲቪ ኮርቷ በድንቅ ብቃት አውጥቶታል። ከዛ በኋላም ደግሞ እንደገና ሮብን ዲያዝም የሞከረውን ኩርቷ ያወጣበትም የጭንቅላት ኳስ ነበረ። ከዛ ባሻገር ቋም የመለሰበትም እድል አግኝተው ነበረ። ፖርቹጋሎች ተደጋጋሚ ሙከራዎች አድርገው ነበረ የመጀመሪያው አጋማሽ ላይ። ግን የቤልጂየም በተለይ የኤዲን ሃዛርድና ኬቨን ደብሮይነ ሳይበጡ በፊት የመጀመሪያው አጋማሽ ላይ በጣም በተረጋጋ ሁኔታ ነበር ኳሶችን ሲጫወቱ የነበሩት ቤልጂየሞች። ወደፊት የሚሄድ ጥሩ እንቅስቃሴ ያደርጉ ነበረ ወደ ፖርቹጋል የግብ ክልል ላይ። ግን ፖርቱጋሎች የመከላከል አደረጃጀታቸው ጥሩ ነበር ስል ግን ፖርቱጋል በዚህ በኩል ትታማ ነበር። 2016 የአውሮፓ ዋንጫን እኮ ያሸነፈው ፖርቱጋል ጥንቃቄን በማስቀደም ነው። ሮናልዶን የያዘው ቡድን በሙሉ አቅሙ እያጠቃል ተጫወተ። የሚያጠቃ ቡድን ነው። አሁን ለጣሊያን የምንሰጠው ስም አለ አይደል? ሰሞኑን እንደዛ አይነት ቡድን ነው እያልን አይደለም። ዩሮ 2016 ላይ ሻምፒዮን ነው ወይም 2018 የዓለም ዋንጫ ላይ ፈረንሳይ ሻምፒዮን የሆነውም እንደዚሁ እያጠቃ አይደለም። ጊዜ እየጠበቀ እያጠቃ እንጂ። ግን አሁንም ይሄ በማጥቃት ዌቭ በማዕበል የሚጫወት ቡድን ግን አይደል። ፖርቱጋል የቤልጅየም ምርጥ ተጫዋቾችን ጥቃት አብዞርብ ለማድረግ ውጦ ለማስቀረት ከኋላ በመከላከል ፌዝ ላይ አምስት ተጫዋቾች አንድ መስመር እየሰሩ ከፊት እንደገና 3 ተጫዋቾች እየተከላከሉ ይህንን የመከላከያ አጥር እየረዱ ከግራ ከቀኝ አስፍተው በመከላከል እንዲሁም ደግሞ በጥልቀታቸው በማጠናከርና በመስመሮች መካከል ያለውን ልዩነት በማጥበብ ለነ ሮናልዶ አስቸጋሪ ሆኖ ነው ያመሹት። ማነው ለቤልጅየሞች አስቸጋሪ ሆኖ ነው ያመሹት። ይቅርታ፣ የቤልጅየም ተጫዋቾች እነ ሉካኩ፣ ኤድን ሃዛርድ፣ ኬቪን ደ ብሮይነ ስማቸው ነው ያስፈራል። በግራና በቀኝ በኩል ደግሞ በቶርገን ሃዛርድ እና በቶማ ሙኒዬ ይደገፋሉ። እነዚህ ሁለት የቦሩሲያ ዶርትሙንድ ዊንገሮች ወይም ደግሞ የክንፍ አማካዮች ልበል፣ የክንፍ አማካዮች በመሃል ሜዳ ደግሞ በአክዘል ቪትሴል እና በዩሪ ቴለመንስ ደግሞ የተጠናከረውን አማካይ ክፍል መሰረት በማድረግ ደግሞ ያጠቃሉ። ተጽዕኖ ፈጣሪ ክለብ ውስጥ ያሉ ተጫዋቾች ናቸው እንዳለ። በጣም ቤልጅየም ይሄ እኮ ነው ሱፐርስታሮች ስብስብ። ተቀይረው የገቡትም ተጫዋቾች ብታያቸው እኮ ቀላል ስም የላቸው። ያልተጫወቱ ተጫዋቾችም አሉ። እኔ እዚህ ጋር እንዲያውም ከስብስቡ አንጻር የሚያስገርመኝ የቤልጅየም ብሔራዊ ቡድን ተከላካይ ክፍል እድሜው ገፍቷል። እንደውም እኮ ደካማ ነው ደካማ ነው። እንዲያውም የሚያስገርመኝ ቶማስ ቬርመለንን ቪሴል ኮቤ እኮ ነው የሚጫወተው ጄ ሊግ ጃፓን። በእንደዚህ አይነት ስብስብ አሁን ቶቢ አልደርቬልድ እነ ያን ቬርቶንገን እነሱ እድሜያቸው ቢገፋም ግን አሁንም በፕሪሚየር ሊግ ደረጃ የሚጫወቱ ናቸው። ቬርማለን ግን ፕሪሚየር ሊግ አንቅሮ ከተፋው ቆይቷል። ኦኬ ባርሰሎና ውስጥ ማው ጉዳት ሊሆን ይችላል አልተጫወተም ነበር። አሁን ግን ከጃፓን የተጠራው እንግዲህ ይሄ ቡድን አሰልጣኙ ያሰቡት የቶማስ ቨርሜሌንን ልምድ ሊጠቀሙበት የመምራት ልምድ። ከሶስቱ ተከላካዮች የመሃሉን የያዘው እሱ። የሁለቱም ልምድ አጠገቡ ያሉት ቀላል አይደለም። ግን ሁለቱ ግራና ቀኝ ላይ እንደ
እንደ ዋይድ ተከላካይ ሲያገለግሉ ስራ ይቀልላቸዋል ከመሐከለ ከመጨረሻው ተከላካይ ከቨርማልን ቨርማልን የመምራት የበለጠ ተከላካይ ክፍሉን የማደራጀት ተጫዋቾቹን የመምራት ከኋላ ያለውን ነገር የመቆጣጠር ስራ ነው በአብዛኛው የሚሰራው በግራና በቀኝ በቅርብ ርቀት ቨርቶንገንና አልደርቫይልድ የሱንም ዞን ይከላከሉለታል ይረዱታል ይደግፉታል እነሱም ደግሞ ቤልጅየም በሚከላከልበት ጊዜ በሃዛርድ በቶርገን ሃዛርድ እና በሙኒየም ይደገፋል ከፊት ደግሞ ቪትሴል እና ቴሌመንስም አሉ ካስፈለገ ይመጣሉ ያ ማለት አሁን እኮ ስንት ቡድኖች እያየን ነው በባክ ስሪ የሚጫወቱ በርከት ያሉ ይሄ ርዕስ ለምንድን ነው የሚለው ለብቻ ሊያወያየን ይችላል ወደፊቱ አሁን ሶስት የመሃል ተከላካዮችን የሚያሰልፉ ቡድኖች በበዙበት በዚህ ሰዓት ላይ መከላከልና ማጥቃት ሚዛኑ ከምን ጊዜም በላይ ተስተካክሏል በአለም እግር ኳስ ላይ ይሄንን ሚዛን ይሄን ባላንስ ፍለጋ ነው ይሄንን ኢንፎርሜሽን የሚጠቀሙት ስትከላከል አስቸጋሪ ነው የምትሆነው እንደው ተደራጅ እንጂ በደንብ ዘራል የተደራጀ የመከላከል አደረጃጀት ሲኖርህ እንጂ አሁን በቤልጅየም እንኳን ካየን ሰባት ተጫዋቾች ተከላካይ ይሆናሉ በመከላከል ፌዝ ላይ የፊተኞቹ አጥቂዎች ፈርስት ላይን ኦፍ ዲፌንስ ምን ነው እንትወና አማካዮቹ ራሳቸው ለመከላከልም ተብለው የተሰሩ ናቸው አሁን የክንፍ አማካዮች ጉልበት ስታሚና ሄ ኢነርጂያቸው የፊትነስ ደረጃ ከፍ ስላለ ቨርቶንገን እና አልደርቬልድ ግራና ቀኛቸውን የሚጠብቅላቸዋል ሶስቱ ተከላካዮች ለብቻቸው አይቀሩ እና በዚህ ምክንያት ይመስላል ትላንትና ፖርቱጋል የጎል ሙከራዎችን አላደረጉም አድርገዋል አስመዝግበዋል 23 የጎል ሙከራ ግን ከ23ቱ ፍሬ ጠፋ አራቱ ብቻ ነው ኢላማውን የተጠበቀ እንኳን ኢላማውን የተጠበቀ ሙከራ ለማድረግ እንኳን ሲቸገሩ ነበር ቤልጅየሞች አንዴ ሞከሩ አንዴ አስቆጠሩ በዛው አሸንፈው በቶርገን ሃዛርድ ጎል የኤድን ሃዛርድ ወንድም ቤተሰብ ልንገራችሁ ስለዚህ ተጫዋች ስለዚህ ቤተሰብ ደስ የሚል ቤተሰብ እግር ኳስ ለምንወድ ምን አይነት በፉትቦል ፍቅር ያበደ እግር ኳስ ደሙስ ከደሙ የተዋሃደ ቤተሰብ ነው ትላላችሁ ወንድማማቾች ናቸው ኤድን ሃዛርድ እና ቶርገን ሃዛርድ ብላችሁ አዲስ ነገር አይሆንባችሁም ልክ እንደ ማይክል እና ብሪያን ላውድሩፕ በዴንማርክ እንደ ሮናልድ እና ኤርዊን ኩማን በሆላንድ እንደ ጋሪና ፊል ኔቪል በእንግሊዝ እንደ ራፊናና ቲያጎ አልካንታራ በስፔን በብራዚል በሩት እንደ ያያ ቱሬና ኮሎ ቱሬ ፍራንክና ሮናልድ ቦየር ትላንት የሆላንድ አሰልጣኝ ሆነው መንትያው እንደም አለው እንደምታው ኔዘርላንድስ ይሄ ኔዘርላንድስ ልክ ነው አይመጣልኝም ይላል እኔ ቀድሜ ተናግሬያለሁ ያ እንደ ኬቪንና ጀሮም ቦአቲንግ እነዚህ ወንድማማቾች እንዳያጡት ሁለት ብቻ አይደሉም አራት ናቸው በቤተሰባቸው ወላጆቻቸው አራት ወለዱ አራቱ ወንዶች ናቸው አራቱ እግር ኳስ ተጫዋቾች ናቸው እንዴ የመጥረቢያ ልጅ መዘለፊያ ይባላል እናት አባቶቻቸው እግር ኳስ ተጫዋቾች ናቸው የተጫዋቾች ልጅ ተጫዋች ነው ሁሉት አራቱም ነው ማለት ኤድን ቶርጋን ኪሊያን እና ኤተን የተባሉ አራት ወንድማማቾች ኤድን ሃዛርድ 30 ሞላው ቶርገን 28 ነው አባትየው ቲየሪ ሃዛርድ ይባላሉ የተከላካይ አማካይ ነበሩ ቢያንስ በከፊል ፕሮፌሽናልነት ደረጃ ተጫውተዋል እናት ካሪን የእግር ኳስ ተጫዋች ነበሩ እንዲያውም በቤልጅየም አንደኛ ዲቪዚዮን የሴቶች አንደኛ ዲቪዚዮን ውስጥ ለውስጥ ተጫውተዋል የመጀመሪያ ልጃቸውን ሲጸንሱ ነው እስከ 3 ወር ድረስ ጽንሱ 3 ወር እስኪሆን ድረስ ተጠበቁና 3ኛ ወር ላይ ኳስ ይበቃኛል ብለው ጫማቸውን ሰቀሉ የወለዷቸው ልጆች ግን ከነርሱም በላይ በእግር ኳስ ውጤታማ ሆኑ ኤድን ሃዛርድ የሰቀለ ዝና ነው ያለው ቶርገን ተተክቷል አሁን ሌሎቹ እንኳን ወጣቶች ናቸው
አንዱ ኬሊያን በሰርክል ብሩጅ ደረጃ ደርሶ ነበር ቅርብ ጊዜ አሁን አላቀ ትላንት ቤልጅየም ውስጥ ትላንትና ታዲያ ቶርገን ያስቆጠራት አንድ ጎል የእለቱ የምሽቱ ጀግና አድርጓለች የእለቱ ኮከብ ተጫዋች ተብሏል ልዩነት የፈጠረው እሱ ነው የቤልጅየም ጀግና ሆኖ ትላንት አምሽቷል አሁን ወንድሞቹ ሁለቱም ወንድሞች ትላንት አስደሳች ምሽት ነው ያሳለፉት ማለት ይቻላል ኤደን ሃዛርድም ጥሩ ነበር ትላንት ከመቆዳቱ በፊት እንዶ አንጻራይነት ከዚህ በፊት ከነበረው እንቅስቃሴ ትላንት የተሻለ ነበር እነዚህ ወላጆች እንግዲህ ሁለት ሰይጣኖች አላቸው ሰይጣን ልጆች አላቸው ማለት ነው ወርታ ተክሱ ውስጥ አስተውል ሰይጣን ነው ይሄ ልጅ ይባላል እኛ የሰው ልጆች እንደ ሰይጣን በተለይ እምነት ያለን ሰዎች እንደ ሰይጣን ምን ጠላው ነገር አይደል ሃይማኖት ያለን ሰዎች ግን ደግሞ በእግር ኳሱ ዓለም ላይ ሰይጣን በበጎ ስም ደግሞ ስም ይወጣል ሬድ ዴቪልስ ይባላል ማንቸስተር ዩናይትድ ዲያብል ሩጅ ይሏቸዋል ቤልጅየማውያን ቤልጅየም ብሔራዊ ቡድን የቀይ ቀያይ ሰይጣኖች ማንቸስተር ዩናይትድም ይባላል የቤልጅየምም ስም ይሄ ዋሊያዎቹ እንደምንለው ቀይ ሰይጣኖች ይባላሉ ካሪንና ቴሪ ሃዛርድ የተባሉት ወላጆች ታዲያ ሁለት ቀይ ሰይጣን ልጆች አሉ ይሄ ሃይማኖታዊ መንፈሳዊ ትርጉሙን ወደ ጎን ንቶውና ግን በቤልጅየም ክብር ነው ከአንድ ቤተሰብ የብሔራዊ ቡድን ሁለት ተጫዋች ያውም በዩሮ 2020 እንደዚህ አይነት አጋጣሚ ያውም ጎል አስቆጥሮ እንደዚህ መላው ቤልጅየማውያን ሲያስደስት የቤልጅየም ብሔራዊ ቡድን ነገር ሁልጊዜ የህብረ ብሔራዊ አንድነት የሚታይበት ሁልጊዜም ክፍፍል ለማያጣት ቤልጅየም መኩሪያ የሚሆን ዋንጫ የሚፈልግ ብሔራዊ ቡድን ነው። የተጫዋቾቹ የሃዛርድ ቤተሰቦች ብቻ ሳይሆን የሌሎችም ዝርያቸው የተለያየ ነው። ጥቁሮች አሉ፣ ክልሶች አሉ፣ ነጮች አሉ፣ ፍሌሚሾች አሉ፣ ፈረንሳይኛ ተናጋሪዎች አሉ፣ ደች የሚናገሩ አሉ። አንድ ወቅት እኮ የቤልጅየም መንግስት ውድ አድማጮች ምርጫ ተደርጎ ገዡ መንግስት ሪዛይን አደረገና ምርጫ እስኪደረግ ድረስ ለምርጫው መስማማት ሳይችሉ ያለ መንግስት ኖሯል ሁለት ወር ገደማ። የቢሮክራሲው እንዳለ ሆኖ የመንግስት መስሪያ ቤቶች እንዳሉ ሆኖ ግን በፖለቲካው ስልጣን ላይ ማንንም ሳይኖር የቤልጅየም ማን ነው ጠቅላይ ሚኒስትሩ ማን ነው ተብሎ ማወቅ እስኪያቅት ድረስ እና ለዚህ ነው ቤልጅየማውያን ተጫዋቾች ቲቦ ኩርቷ ነው ለሲኤንኤን ሲናገር የሰማሁት እኛ ቤልጅየማውያን በአንድ ላይ ለመኖር የሚያስቸግሩ ህዝቦች እንመስላለን ግን አንድ ነን ለዚህ ምሳሌያችን ደግሞ ብሔራዊ ቡድን እንዲህ ሲል ነበር ከዚህ ቤተሰብ እንግዲህ ከሃዛርድ ቤተሰቦች የተገኙት ልጆች ሁለቱ ትላንትና የሰሩትን አይታችኋል ኤደን ሃዛርድን በደንብ እናውቃለን ቡንደስሊጋን የምናይ ደግሞ ቶርገን ሃዛርድንም እንዲሁ በቦሩሲያ ዶርትሙንድ አዲስ አይደለም ለኛ አዲስ ሊሆን የሚችለው የኤደን ሃዛርድ የትላንትና የተሻለ ብቃት ነው ከረጅም ጊዜ በኋላ ሻርፕነስ እያየንበት መጣን በእንቅስቃሴው ኩርቷ ጫፍ ላይ እየደረሰ ነው የምርጥ ብቃቱ ሲለን ትላንት አላመነውም ነበር ከጉዳቱ አንጻር ወደቀ በተነሳ ቁጥር ያ ነው ትዝ ሲለኝ የነበረ በመጨረሻም ተጎርቶ ወጥቷል ጨዋታውን አልጨረሰ የሃዛርድ ትልቁ ችግር ይሄ ጉዳት ያጣው በተለይ ቁርጭምጭሚቱ ትላንት እንኳን የቁርጭምጭሚት ጉዳይ አይደለም አሁን እንግዲህ ለቤልጅየም ብሔራዊ ቡድን ኬቪን ዴ ብሮይንም ተጎርቶ ወጥቷል እሱ እንኳን ከበድ ያለ ነው የሚመስለው ቀደም እንደገለጽኩላችሁ ሃዛርድም ዴ ብሮይንም በሩብ ፍጻሜው ላይ ከሌሉ ግን ሃዛርድ ካልን የትኛው ሃዛርድ ታላቁ ኤደን ከሌለ ታናሹ ቶርገን ነው እንግዲህ ኃላፊነቱን የሚይዘው ኃላፊነቱን ከሚረከቡት ፈጣሪ ተጫዋቾች አንዱ እሱ ነው የሚሆነው ለቤልጅየም ብሔራዊ ቡድን ደጋፊዎች የሁለቱ ተጫዋቾች የፊትነስ ዜና ዘላለም የሚያጓጓ ነው ምንድን ነው ቀጣይ ጨዋታ መጫወት ይችላሉ ወይስ እንደተለመደው ደግሞ ለሳምንታት ከጨዋታዎች ይሆናሉ ይሄ ከቤልጅየም ቀጣይ የሩብ ፍጻሜ ዓላማ ጋር በቀጥታ የሚገናኝ ጉዳይ ነው ካሉ ለቤልጅየማውያን ሩብ ፍጻሜን በጎ ያደርገዋል ከሌሉ ግን ቀይ ሰይጣኖች ከባድ የሆነ ፈተና ነው የሚገጥማቸው ምክንያቱም በተጋጣሚው ማን ነው ጣሊያን ደግሞ ሶፊስቲኬትድ ይሆናል ውስብስብ ያለ ታክቲካል
እንቅስቃሴ ያለው አመርቂ ውጤታማ ቡድን እንደሆነ እየተመለከተ ነው ስለሆነ ሮበርቶ ማንቺኒን በቀላሉ አይለቃቸው። ዲብሮይነ በጣም ያስፈልጋል። በምድቡ የመጨረሻ ጨዋታዎች ላይ አይተናል። በጣም ያስፈልጋል ለቤልጅየም። ብርቱካናማዎቹ ኔዘርላንዶች ለዋንጫው ከመጠበቁ ከመድባቸው በ9 ነጥብ አልፈው በጥሎ ማለፉ በማለዳ የተሰናበቱ የመጀመሪያ ትልቋ ትልቁ ሀገር መሆናቸው በእውነት አሳዛኝ ነው ይላል መኮንን ገብረመድህን። አሳዛኝነቱም ለሆላንድ ብቻ ሳይሆን ኳስ ለሚወድ ሁሉ ነው። ዴፓይና ማለን በማራኪ አንድ ሁለት ቅብብል አልፈው ማለን ከግቡ ከወጣው ግብ ጠባቂው ጋር ሲገናኝ ምን አይነት ጎል ያገባ ይሆን ስንል ከማግባት ይልቅ መሳት የሚከብደውን ነጻ ኳስ በማይሆን መንገድ በረኛውን ለማለፍ ሲሞክር ከግሩ ስር የተነጠቀችው ኳስ በዛው ሞመንት መልሶ ማጥቃት ኤዳ አደገኛ ኳስ ሆና ማቲያስ ዴሊንግት የቀይ ካርድ ሰለባን አደረገችው። ብርቱካናማ መለያ ለብሶ ለቼክ ሪፐብሊክ ትልቅ ሚና የተጫወተላቸውና ለብርቱካኖቹ መሸነፍ ምክንያት የሆነው ማለን ነበር ይላል። እንግዲህ ይሄን አጥቂ ነው አንዳንዶችም አው ያንን ጎል ስቷል ብለው ለሽንፈቱ ተጠያቂ የሚያደርጉት። እኔ ግን የምመለከተው ጨዋታውን ጠቅለል አድርጌ ነው። ዴሊት በቀይ ካርድ ከወጣ በኋላ ጉልህ የሆነ የቁጥር ብልጫ በቼክ ሪፐብሊክ ተወስዶባቸዋል ሆላንዶች። ይህንን የቆረ ይህን ኒሜሪካል ሱፒሪየሪቲ ቼኮች ተጠቅመውበታል። ይህንን የቁጥር ማነስ ደግሞ ሆላንዶች ሊጠግኑት አልቻሉ። ከቀዩ ካርድ በኋላ የነበሩት የጨዋታ ሞመንቶች፣ እንቅስቃሴዎች ይህንን በጉልህ ያሳያሉ። በሜዳው የተለያዩ ክፍሎች ላይ ቼኮች ቁጥር በልጠው ሲጫወቱ ታገኛቸዋል። በቁጥር በልጠው ይሄ ነው ተርኒንግ ፖይንቱ ብዬ ማስበው እንጂ ሙሉ ቢሆኑ ኖሮ የተሻለ ሆላንድን እናይ ነበር። ከዛ በኋላ ግን ይሄንን ስል ቼክ ሪፐብሊክን መናቅ ያድርግ፣ በፍጹም መናቅ ያድርግ። እንዲያውም ይሄ ምስራቅ አውሮፓ ቡድኖች አንድነት ኃይል ነው ይባላል አይደል? በቀደመው ጊዜ አንድ የነበሩት ሀገራት አሁን ተበታትነው የተለያዩ ሀገሮች ሆነው የተዳከሙ የተለያዩ ብሔራዊ ቡድኖችን ሲያቀርቡ እና ያለን በአውሮፓ ዋንጫ ላይ ራሽያ እንዴት ደካማ ቡድን እንደሆነ አይተናል። ግን ሶቪየት ህብረት ቢሆን ኖሮ የዩክሬን ተጫዋቾችም ይኖሩ ነበር። ቼኮስሎቫኪያ፣ ቼክ እና ስሎቫኪያ ለሚባሉ ሁለት ሀገራት የተመሰረተች የ1960ዎቹ ሀያል ቡድን የነበራት ሀገር ናት። የአውሮፓ እንደው ዩሮ 62 ላይ ነው ዩሮ 62 ሻምፒዮን የሆኑት። ቸናፊዎችም ነበሩ። ቼኮስሎቫኪያ ድንቅ ቡድን ነበረው። ቼክና ስሎቫኪያ ታው ስሎቫኪያ በእግር ኳስ ደካማ ሆና ቀርታለች። እዚሁ ዩሮ ላይ ማይተ ነበር። ቼክ እንደውም የተሻለ ቼክ ዩሮ 96 ላይ በነ ፖቦርስኪ ጠንካራ ቡድን ይዛ ቀርባ በአውሮፓ ሀገሮች ዋንጫ ታሪክ እንደውም ጥሩ ውጤት ያመጣችበት ለፍጻሜ የደረሰችበትም ጊዜ ነበር። እና እነዚህ ምስራቅ አውሮፓ የተለያዩ ቁጥራቸው የበዛ ሀገሮች ሆኑና ሲበጣጠሱ ጊዜ ዘላለም በፊት የነበራቸውን ጥንካሬ እያጡ የራሳቸውን ቡድን እያቀረቡ የተበታተኑ ቡድኖች ሆኖ አይተናል። አንዳንዶች ላይ ብቻ እንደነ ክሮሺያ ያሉት ከዩጎዝላቪያ ወጥተው ጥንካሬያቸውን ይዘው ቀጥለዋል። እነ ሰርቢያ፣ እነ ሞንቴኔግሮ፣ እነ ቦስኒያ እና ሄርዞጎቪኒያ፣ እነ ኮሶቮ፣ አሁን ደግሞ ሰሜን መቄዶኒያ፣ እነዚህ ለተሳትፎ ብቻ የሚሆኑ ቡድኖች እንጂ ለዋንጫ የሚሆኑ አይደሉም። እና ቼክ የቼኮስሎቫኪያን ሌጋሲ በእግር ኳሱ በኩል ይዘው ለዚህ ዘመን ይዘው መጥተዋል ካልን ስሎቫኪያዎችን ሳይሆን ቼኮችን ነው መጥራት ያለብን። ፖላንድ አልተበታተነችም። ፖላንድ ያኔ በኮሚኒስቱ ዘመንም ፖላንድ ነበረች። አንድም ክልል የራሱን መንግስት አልመሰረተም። ፖላንድ ግን ዘላለም በእግር ኳስ አሁንም ተሳትፎ ብቻ ሆኗል። ሮበርት ሌቫንዶቭስኪን የመሰለ አጥቂ ይዛ። ስለዚህ ነው ፖላንዳውያን አሁን ብሔራዊ የእግር ኳስ ንቅናቄ ጀምሯል በመንግስታቸው የሚመራ። ይሄ ንቅናቄ ኦርሊክ ይባላል መጠሪያው፣ ወጣት ንስሮች ማለት ነው። ንስር ደግሞ እዚያ ምስራቅ አውሮፓ ያለ ንስር የፖላንድ ሀገራዊ ምልክት ነው።
نه به هاگر درجه به هرای نک نک اتدار گو به اگر قاس بات تک علایم عصی دگو به سپورتو ترلک سپورتانیو چنی ما اتسرع به ملله هاگری تو تجمعات بلژیم و چندی عدرگون این طول دیفت ترود جرمن و چم اکاید هچون کلی سونو که یورو هده تشی بحالا تکتاتا هایال بودن اصایون اورلیک دگو به پولند تمساسیونی سرال تولوی تبکات گناهون عدلم و رفیتا تامت هات بحالا من الواتی داری اصرامت سیاسبوت گنا سیاقرو گنا ایدکماچو اگر کواسم بیون فرنجوچو انا اندزی عینت یول مسراق افریقا مسراق اوروبا بورنوچ انداندوچو سرپرایز یارگوهال بزوچو گن لتساتفو نو یمرس انداند تلیق تچواچ نوراچوال گن اند بودن کایو تاسن تاندر ایه چک ریپابلیک نو انگدی هولند نی اشنف سلازی اهون በሙገሳው ውስጥ እየከተትኩት ነው ለሩፍ ጻሜ ደርሷል ከሩፍ ጻሜስ በኋላ ቼክ የት ይደርሳል እሱን እንግዲህ አብረን ምን ያው ነው የሚሆነው ትላንትና ትልቁ ዜና ቼክ ለሩፍ ጻሜ ማለፋ ብቻ ሳይሆን በ2018 ያለም ዋንጫ ላይም ያልተገኘችውንና በዚህ በዩሮ 2020 አንሰራርታለች ወይም ታንሰራራ ይሆናል በቁጭት ነው የመጣችው የተባለችውን ሆላንድን ከውድድር ማስወጣት Netherlands. እንግዲህ ቀደም ሲል አድማጮችም አንስተውታል የሊቨርፑል ላይ ማናየውን ሊቨርፑል ላይ ያሳየንን ብቃት እንግዲህ ፖርቹጋል ላይ አላሳየንም የዲጎ ጆታ እንዳልነው የብሩኖና የጃው ፊሊክስ ደግሞ መጥፎ ውድድር ትላንትና እንግዲህ ተቀይረው ከግቡ በኋላ የተቻላቸውን ጥረት አድርገዋል ግን የብሩኖ ግን ምንድነው አሁን ኳሶችን ያገኘ ነበር የሚገርም የሚያሻግራቸው ኳሶች አንድ ኳስ ብቻ ነው ለማሻግሮ ጃው ፊሊክስ በጭንቅላት ገሽቶ ኮርቶ አብረም በጥሩ አቋቋም ላይ ሆኖ ያዘውና በመጀመሪያ የፈርናንዶ ሳንቶስ ታክቲክ ነው። 67 አመት አሰልጣኝ 433 ነው የሚጠቀሙት በመነሻነት። ላ 433 ደግሞ ብሩኖ በማንቸስተር ዩናይትድ የተሰጠውን 10 ቁጥር ሚና ማግኘት አትችልም። ሁለተኛ 8 ቁጥር ሆነ ወይ ከክንፍ እየተነሳ መጫወት ይኖርባል እና ብሩኖ በማንቸስተር ዩናይትድ ውስጥ የነበረውን በማጥቃቱ እንቅስቃሴ ያለውን ይሄ ማዕከላዊ ቦታ በፖርቱጋል ሊያገኝ አይችልም። የእንቅስቃሴው እንብርት ነው በዩናይትድ ውስጥ ኦፌንሲቭ ጨዋታ ነው የማጥቃቱ እንቅስቃሴ ላይ ካይ አንዱ ይሄ ነው። ሁለተኛው ደግሞ ምናልባት እንደው ሳስበው ይሄ እንኳን የተረጋገጠ አይደለም ግን ለወደፊቱ ብዙ መረጃዎች ልናገኝ እንችላለን ድካምም አንዱ ሙሉ ሲሮጥ ተደራራቢ ጨዋታዎች ሲጫወት ነው የቆየው በማንቸስተር ዩናይትድ ሳያስበው ከባድ ኃላፊነት የተጫነበት በኦልትራፎርድ ለማንቸስተር ዩናይትድ እንደፈረመ ከፈረመ በኋላ ባሳያቸው ተከታታይ አንተኮ ስኬትም ራሱ እንኳን አንዳንዴ ስኬት ሰለባት ሆናል። ክርስቲያኖ ሮናልዶን ትላንትና አሁን ማነታቸው ለምንድን የሰራው ብዙ በጎ ነገር ስላለ ነው ትላንት ግን በ90 ደቂቃ ካየ ግን ብቃቱ ደካማ ነበር። ፖርቱጋል ሮናልዶ ያወጣኛል ብላ በጠበቀችበት ሰዓት ላይ አላወጣትም አልደረሰላትም ትላንት ቢያንስ ትላንት በ90 ደቂቃ እና ባለ ስም ልክ ነው ብዙ ተሰጥቷልና ብዙ ይጠበቅባል። በማንቸስተር ዩናይትድ ይሄንን ኃላፊነት ሳያስበው አግኝቷል ብሩኖ ፈርናንዴስ ሳያስበው ስለ በገዛ ችሎታው በብቃቱ ስለዚህ ተከታታይ ረጅም ጨዋታዎችን ሲጫወት ረጅም ሲዝን ሲያሳልፎ ስለመጣ ይሄ ተጽኖ ሳይኖር አይቀርም ባለው ብቃት ላይ ድካም ካለ አሰልጣኙ ለማስደሰት አትሞክሩ። ሌላው ደግሞ ሶስተኛ ምክንያት ብዬ ማስበው እኔ ሰውየው ጥንቃቄ ያበዛሉ ብያለሁ። በጥንቃቄው ጨዋታ ላይ ደግሞ ያጥቂ አማካዮች እንዲከላከሉ ይፈልጋሉ። በዚህ በኩልስ ብሩኖ ፈርናንዴስ በመከላከሉ በኩል ምን ያህል ትላንትና ፖርቱጋሎች እኮ ሊያጠቁ ይሄዱ ሲመለሱ ስብስብ ይላሉ አይደል? ሊያጠቁ ይሄዳሉ ስብስብ ይላሉ ግን የሚሰበሰቡት ግን በተደራጀ ሁኔታ አልነበረም። እንዲሁ ሮጦ ይገኛሉ እንጂ እንዲሁ ሪካቨሪ ራን አድርገው ቦታውን ይዛሉ እንጂ ዘላለም የተደራጀ የመከላከል አደረጃጀት ላይ ግን በዚህ በኩል በሽግግሩ ወቅት ላይ በሌላው አይደለም ላችሁ በሽግግሩ ወቅት ላይ ከማጥቃት ወደ መከላከል ሲቀየሩ ግን ክፍተቶች ሲፈጥሩ ነበር የቦታ ክፍተቶች። በዛ ክፍተት ነው እኮ ቶርገን ሃዛርድ ተጠቀሙ። ያን ቦታ ማን ነበር መሸፈን የነበረበት? በርናርዶ ሲልቫ ያጠቃ ሄዷል አልተመለሰም በቦታው ተከፈተ ከዚህ ከቀኝ በኩል ኳስ አቀበሉት
ከፍጹም ቅጣት መሳጥን ውጪ በሚያስገርም ኳሱ ከባድ ኳስ ነው። ኳስ ነው። አዎ በጣም ሊዞ አለ ያገናኛት ኳስ። ግብ ጠባቂው ሚያዝ በሚከብድበት ሁኔታ ነው ኳሱን የመታውና አስቸጋሪ ኳስ ነው። እና ለዚህም የመከላከል አጫውት አይሆንም ብሎ አስቦ ሊሆንም ይችላል። እነዚህ ከነዚህ ሶስት ምክንያቶች ግን አያልፍም። የብሩኖ ፈርናንዴዝ ጉዳይ ለማንቸስተር ዩናይትድ ደጋፊዎች በአንድ በኩል እፎይ፣ አሁን ብሩኖ ያርፋል። ስለዚህ በስራት ስፖርት ብስራት ስፖርት ብስራት FM 101.1 ከመንሱር አብዱልቀኒ ጋር በመተባበር ብስራት ስፖርት